ታከለ ኡማ በገዛ ሰራተኞቹ ገመናው ተጋለጠ። ተወዳጁ የመዲናችን ሸገር ከንቲባ ታከለ ኡማ በገዛ ሰራተኞቹ ተጋልጧል። ጓደኞቹን ብቻ መርጦ ይሾማል፣ ሙስናው በርክቷል፣ የተንጣለለ የመንግስት መስሪያ ቤቶች እያሉ ቢሮ ለቀው የባለ ሀብቶችን ህንፃ የሚከራዩ የከተማዋ መስሪያ ቤቶችን ባላይ ያልፋል፣ ለወጣቶች የተበጀተ በጀት የከተማ ነዋሪ ላልሆኑ ወጣቶች እየሰጠ የወረዳ አመራሮች ለሸገር ልጅ ነው የምንሰጠው ሲሉ ጣልቃ ገብቶ ለመጤዎቹ ወጣቶች ችግር የለውም የሚሰጣቸው ይላል ወዘተ። እነዚህ የታከለ ሰራተኞች ለሪፖርተር ጋዜጣ ካቀበሉት የሰውየው ምስጢር መሃል ጥቂቶቹ ናቸው። እኛም በከንቲባው ቢሮ የተሰራውን የጉድ መዓት ከአንጋፋው ጋዜጣ ሪፖርተር ቃል በቃል እንዲህ እናቀርብላችኋለን። ክቡር ምክትል ከንቲባ፣ ከተማዋን በአግባቡ እየመራሁ ነው ብለው ያስቡ ይሆን? በቱራ ከተማ። ክቡር ምክትል ከንቲባ ጤና ይስጥልኝ። አክብሮታዊ ሰላምታዬ ካለሁበት ይድረሶ። እኔ የዚህ ጽሑፍ አቅራቢ የከተማው አስተዳደር የሥራ ባልደረባ ነኝ። ጽሑፌን ሚዛናዊ ለማድረግ የሥራ ባልደረቦቼንና ወደ መሥሪያ ቤታችን የሚመጡ ባለጉዳዮችን በማነጋገር የተዘጋጀ ጽሑፍ ነው። ለረዥም ጊዜ የከተማዋ ነዋሪ በመሆኔም አብዛኛው ጉዳይ ይገባኛል ባይም ነኝ። ክቡር ምክትል ከንቲባ፣ ይህ የምጽፍሉ አስተያየት በእውነተኛ መረጃና ራሴም በአካል ያረጋገጥኩት ለመሆኑ ቃል እገባለሁ። በቅድሚያ እየሰሯቸው ላሉት በጎ ተግባራት ከፍተኛ ምስጋና ሊቸሮ ይገባል። ለአብነት ያህልም በተለይ የመንግሥት ትምህርት ቤት ተማሪዎች የምገባ ፕሮግራም፣ የትምህርት ቁሳቁስና የደንብ ልብስ ማሟላት ጉዳይን በተመለከተ ያደረጉት አስተዋጽኦ ዝንተ ዓለም የሚወደስና ሲታወሱ የሚኖሩበት አብይ ተግባር ነው። ከዚህ በተጨማሪም በሚገኙባቸው ሃይማኖታዊ የሆኑ ሀገራዊ ጉዳዮች በሙሉ በተገራና ሥርዓት ባለው መንገድ የሚያደርጓቸውም ንግግሮች እንዲሁ ጨዋ ያሳደገው አሰኝቶታል። ሌላም በምግብ አቅርቦት፣ በዳቦ፣ በሌሎችም ሸቀጣ ሸቀጦች ለማዳረስ የሚያሳዩት ተግባር በተለይ አነስተኛ ገቢ ያለው የአዲስ አበባ ነዋሪ እንዲህ በቀላሉ ውለታውን የሚዘነጋው አይደለም። ምንም እንኳን አንዳንዶች የተለየ ትርጉም ቢሰጡትም ለዚህ ተግባሮ የከተማው ወጣቶች ሽልማት አበረከቱሎት ልበል? ይሁን፣ ጥሩ ነው። ወጣቶቹ እነማን ናቸው? በምን መንገድ መጡ? ገንዘብ ከየት መጣ? የሚለው ጥያቄ እንደተጠበቀ ሆኖ ሽልማቱ አያንሶትም። ክቡር ምክትል ከንቲባ፣ በአሁኑ ጊዜ በሌላኛው ወገን የሚወቀሱበት በርካታ ጉዳይ መኖሩ ከእርሶ የተሰወረ ነው ብዬ አላምንም። በቅድሚያ የአስተዳደሩ ካቢኔ አባላትም ሆኑ በየክፍለ ከተማው ቁልፍ ቦታዎች የተመደቡ ባለሥልጣናት እንዲሁም የከተማው የአስተዳደር ፍርድ ቤት ሹማምንት በተመለከተ የግል ወዳጆቾንና ጓደኞቾን አስቀምጠዋል ይባላል። ይሄ ጉዳይ ከሐሜት የዘለለ በትክክል የፈጸሙት ተግባር ነው? አብዛኞቹ የካቢኔ አባላት እርሶን የሚፈሩ ናቸው። በየተመደቡበት መስሪያ ቤት የማኔጅመንት ስብሰባ፣ ሌሎችም ወሳኝ ጉዳዮች ላይ አይገኙም። የዘውትር ሥራቸው እርሶን እንደ ታቦት አጅቦ መሄድ ነው። ይገርሞታል፣ የጀመሩትን ስብሰባ አቋርጠው ከንቲባው ፈለጉኝ ብለው ይሄዳሉ። እንዲያውም የተወሰኑ የግል ጥቅማቸውን ለማስቀደም የተሰበሰቡ ናቸው፣ ምቾታቸውን ብቻ የሚፈልጉ። ሌሎቹ ደግሞ ብሔርን ጥላ በማድረግ ካለፈው ሥርዓት ጀምሮ እስካሁን እየተምሎጨለጩና ለመጣው ባለሥልጣን ሲስቅ እየሳቁ ሲያኮርፍ እየተደበቁ ዕድሜያቸውን ያራዘሙ ናቸው። ምናልባት የከተማዋም ለውጥ በአሁኑ ጊዜ የፌዴራል መንግሥት እጁን አስገብቶ በሚያከናውናቸው ተግባራት ችግሩ ተሸፍኖ ሊሆን ይችላል። እንደ ሰው ግን እኔ በቢሮዬ ምን ሠራሁ የሚል ሹመኛ ሕዝብ ይፈልጋል። አሁን አሁን እርሶን በቴሌቪዥን ካየን አጠገቦ፣ ከዚያም ቀጥሎ ማን ይቆማል የሚለውን መገመት ቀላል ነው፣ የዘውትር ክስተት ስለሆነ። ክቡር ምክትል ከንቲባ፣ ወደ እርሶ የግል ባህሪ ስመለስም ያረጋገጥኩት ነገር አለ። ይኸውም እርሶ ሁለት አይነት ገጽታ ያለዎት ሰው እንደሆኑ። ከዚህ ቀደም እንደ ልባችን የምንገባበት ማዘጋጃ ቤት ዛሬ መግባት ክልክል ነው፣ ቀጠሮ አለህ ወይ፣ የት ነው የምትሄደው የሚሉና ሌሎች ጥያቄዎች የሚያቀርቡት ገና ዋናው የጥበቃ ሠራተኞች የሚቆሙበት ቦታ ላይ ነው።
የአዲስ አበባ ከተማ አስተዳደር እንደኔ አመለካከት ስሙ ተቀይሮ በእርሶ ጊዜ የአዲስ አበባ ቤተ መንግሥት ሆኗል። ለምን ቢባል የውጭ እንግዶችን የሚቀበሉበት፣ አስፈላጊ ሲሆንም የተለያዩ ግብዣዎች የሚያከናውኑበት ቦታ ነው። ከፋኝ ሆድ ባሰኝ የሚል የከተማው ነዋሪ ከንቲባዬን ላናግር ቢል መግቢያም የለውም። ሌላው ቀርቶ በጋራ ቅሬታቸውን ለማቅረብ ቢፈልጉ ወደ ቅጥር ግቢው መግባት ሳይችሉ በአጥሩ ዙሪያ እንደ ቁራ ጮሆ የተመለሱት አያሌ ናቸው። አብዛኞቹ ሥራዎች የታይታ ናቸው። ሌላው በሙሉ ማዘጋጃ ቤታዊ አገልግሎት ሰጪ መሥሪያ ቤቶች ከግቢው እንዲወጡ ተደርጎ የግለሰብ ሕንፃ በከፍተኛ ገንዘብ እየተከራዩ ሥራቸውን በማከናወን ላይ ናቸው። ይህ ሁኔታ ከወጪው ባሻገር በሠራተኛ ሥነ ምግባር ላይ የሚያስከትለው አሉታዊ ተጽዕኖ በራሱ በአገልግሎት አሰጣጡ ላይ የሚኖረው አንድምታ ቀላል አይደለም። የኪራይ ሕንፃ ሲመረጥም ኮሚሽን ይጠይቃሉ። ክቡር ምክትል ከንቲባ፣ ከላይ እንደገለጽኩሎት ሕዝብ ፊት ሲቀርቡና ለብቻው ሲሆኑ የሚያሳዩት ተለዋዋጭ ባሕሪ እንደኔ ቀረብ ብሎ ላስተዋለው ከበስተጀርባ ምን እየተካሄደ ነው ብሎ ቢጠራጠር አይፈረድበትም። እንደምናየው ጠቅላይ ሚኒስትሩ ግቢያቸውን ከፍተው ሲያስጎበኙ የከተማው ነዋሪ በገዛ ከተማው የት ነው ወዴት ነህ መባሉ ተገቢ አይደለም። አስፈላጊውን ፍተሻ ፈጽሞ ቢፈልግ መዝናኛ ክበብ፣ ቢፈልግ ቀድሞ ወደ ነበረው ቤተ መጻሕፍት ወይም እስቲ ማዘጋጃ ቤቱን ገብቼ ልየው ቢል ከልካይ ሊኖር አይገባም። እንዲያውም ቢቻል ጽዳቱ ተጠብቆ አንዳንድ የዕድሜ ባለጸጎች አረፍ ብለው የከተማውን ውበት እያዩ ሲጫወቱ ቢውሉ ምን ክፋት አለው? ከዚህ ቀደምም እነሱ ያቆዩልን ስለሆነ ክብር ይሰማቸዋል። ሌላው ልገልጽሎ የምፈልገው ነዋሪውን እጅግ በጣም ያስመረረው የመልካም አስተዳደር ጉዳይ ነው። መልካም አስተዳደር በብዙ እንከኖቹ ይገለጻል። በዝምድና፣ በጉቦ፣ በባለሥልጣን ጣልቃ ገብነት ይለያል። አንድ የከተማ ነዋሪ መታወቂያ ለማውጣት፣ የልደት ምዝገባ ምስክር ወረቀት ለማውጣት በከተማዋ ቢገኙ በሁሉም ወረዳዎች ለማለት በሚያስችል ሁኔታ ከፍተኛ የሆነ እንግልት ይገጥመዋል። በሌሊት ሄዶ መሰለፍ ይጠበቅበታል። ተሰልፎም አይደርሰውም። ሰው ፊት ለፊት እያየ ጉቦ የሚከፍለው ይስተናገዳል። ይህ በዓይን ያየሁት ክስተት ለመሆኑ በፈጣሪ ስም እምልሎታለሁ። ይሄ ወሳኝ ኩነት በተባለ ቦታ የሚሰሩ አብዛኞቹ በቂ እውቀት የሌላቸው፣ ሕዝቡን የሚያስተናግዱት ደግሞ በማመናጨቅና ጉቦ በመቀበል ሲሆን ይህም የዕለት ተዕለት ተግባራቸው ነው። ማንም ሄዶ ይህን ማረጋገጥ ይችላል። ነዋሪ ላልሆነ መታወቂያ መስጠት፣ ነዋሪውን ማንገላታት፣ ለአብነት አራዳ ወረዳ 04 10 ቦሌ ወረዳ 10 11 ንፋስ ስልክ ላፍቶ ወረዳ 1 እና ሌሎች። ክቡር ምክትል ከንቲባ፣ በከተማዋ ከፍተኛ ሮሮ ከሚሰማባቸው አንዱ የትራንስፖርትና የመንገድ ችግር ትልቅ መፍትሄ ይሻል። ሌላው ቢባል ቢባል መቼም የማይስተካከለው ዋነኛው መስሪያ ቤት የመሬት ልማት ማኔጅመንት በስሩ የሚገኙት መስሪያ ቤቶች ናቸው። ይህንኑ መስሪያ ቤት እርሶ አሳምረው ያውቁታል። ከኃላፊው ጀምሮ ቁልፍ በሆኑ ቦታዎች ላይ ጓደኞቹን መድበው እያሰሩ ነው። መቼም አላደረግኩም ብለው አይዋሹም። ተሸፋፍነው ቢተኙ ገልጦ የሚያይ አምላክ አለና። ከማዕከል መስሪያ ቤት እስከ ክፍለ ከተማ ድረስ በከተማ ፕላን ያላግባብ የመንገድ ጥናት እያወጡ ቦታ እየሸነሸኑ ገንዘብ የሚደራደሩ ከፍተኛ የሆኑ ጥቅመኛ ሠራተኞች ያሉበት ነው። በመሬት ባንክና ማስተላለፍ፣ ለሆቴል፣ ለፋብሪካ ለምን አገልግሎት ቦታ ትፈልጋለህ? ይህን ያህል አምጣ ይባላል። አብዛኞቹ ረዥም ጊዜ የሰሩ ኦፊሰሮች በገሃድ ጉቦ የሚቀበሉ ናቸው። ሌላው ፍጹም የባሰበት የጉቦኛ ዋሻ የግንባታ ፍቃድና ቁጥጥር ጽሕፈት ቤት ነው። የትኛውም ባለሙያ የሠራው ፕላን ገንዘብ ካልተከፈለ ጸድቆ የማይወጣበት፣ በዚህ ላይ የሚጠየቀው ገንዘብ የትየለሌ መሆኑ ከኮንስትራክሽን ማቴሪያል የበለጠ ባለጉዳዮችን ያስመረረው የግንባታ ፍቃድ ሠራተኞችና ኃላፊዎች የጥቅም ትስስር ሁኔታ ቀን ሰብስበው ማታ በየውስኪ ቤቱ በየሰፈሩ ሲከፋፈሉ ሰው አይፈሩ ፈጣሪን አይፈሩ ኃላፊዎቹ ያለውን ለውጥ ደጋፊ መስለው ዛሬ አክቲቪስት ነገ ብልጽግና እንደግፋለሁ እያሉ ፌስቡክ ይጠቀማሉ። እናቴን ያገባ ሁሉ አባቴ ነው፣ ይሄን ወንበር ብቻ አይቀሙን የሚሉ የሕንፃ ሹም ዳይሬክተሮች አንድ ላይ ናቸው። አንድ ገንቢ ፕላን ሲያጸድቅ ለአራት ባለሙያ ጉቦ፣ ሰርተፍኬት ለሚፈርም ዳይሬክተር ጉቦ፣
ቦታው ላይ የሚፈርስ ካለ ለማፍረሻ ፍቃድ ጉቦ፣ ለግንባታ ማስጀመሪያ ጉቦ፣ በየደረጃው ስላብ ሲሞላ እንደዚሁ፣ ሕንፃው ሲጠናቀቅ የመጠቀሚያ ፍቃድ ሲጠየቅ ጉቦ። ይህን ሁሉ ጉድ የቻለ ነው እንግዲህ ሕንፃ የሚገነባው። የግንባታ ቁጥጥር በየሕንፃው እየዞሩ አምጣ፣ ስትሰራ ችግር አለበት፣ እምቢ ካል ካስቆመሃለው፣ በዚሁ በኩል መስኮት ቀድሃል፣ ሌላም ሌላም። የበርካታ ሕንፃዎችን ፕላን ሲያጸድቁ ሲሰሩ ቁጥጥር ይደረጋል። እናም የመኪና ማቆሚያው ወደ ሱቅነት ሲቀየርና ሌላም ሕገወጥ ተግባር ቢፈጸም እነሱ ምን ገዷቸው? ኪሳቸው አይጉደል እንጂ። ሌላው የዚህ ክፍል አካል የሕንፃ መጠቀሚያ እጅግ የሚገርም የሥራ ሂደት፣ እርሶም ሌላውም ውሸታም ብሎ ይታዘበኝ፣ ምንም አይነት መጠቀሚያ ፍቃድ ያለ ጉቦ አይሰጥም። እርግጥ መጠኑ እንደ ግንባታ ፍቃዱ አይበዛም። እንዲህም ሆኖ የመንግሥት መኪና በራሳቸው አሽከርካሪነት ተሰጥቷቸዋል። ለሥራ በሾፌር ለምን አይጠቀሙም? ከዚህ ቦታ ላለመቀየር የማይፈነቅሉት ድንጋይ የለም። ደግሞም ይሳካላቸዋል። እንግዲህ ይህ ተግባር በቀጥታ በአስሩም ክፍላተ ከተሞች ወርዶ ላየው እንዲሁ ተመሳሳይ ነው። ልዩነቱ በጉቦ መጠን ላይ ብቻ ይሆናል። ክቡር ምክትል ከንቲባ፣ በየስርቻው የሚፈጸመው ጉድ ብዙ ነው፣ ግን እዚያ ለመድረስ ቢያንስ አደባባዩን ማጽዳት ይበጃል። ክቡር ጠቅላይ ሚኒስትሩ በተለያየ መንገድ ይጥራሉ፣ ይለፋሉ። ሌላው አጋዥ መስሎ ኪሱን ያደልባል። አንዳንዱ በተለይ የመሬትና የመሬት ነክ ሠራተኛ ያጋበሰው ሀብት ቢቆጠር ምንም ያህል ነው ብሎ ለመገመት ይከብዳል። ሌላው ክቡርነቶ፣ በእርሶ ዘመን ታሪክ ይቅር የማይለው ተግባር የከተማዋ የመሬት ወረራ ነው። እንዴ ምንድን ነው ነገሩ? በቦሌ በንፋስ ስልክ ላፍቶ፣ በኮልፌ ቀራኒዮ ለመናገር ከሚቻለው በላይ የመሬት ወረራ እየተፈጸመ ነው። ለሽፋን የሚጠቀሙበት ምትክና ካሳ ነው። በእውነት ከተማዋ ባለቤት የሌላት ሆናለች። ለዚህ 6 ወራት በንፋስ ስልክ ላፍቶ ወረዳ 1 ብቻ 88 መሬት ተወሯል። የወረዳው ባልደረቦች ለሬዲዮ ፋና ሲገልጹ የሰማሁት ነው። በቦሌ ቡልቡላ በከተማው ያሉ ኪስ ቦታዎች ተወረዋል። የአካባቢ ጥበቃ ለደን የከለላቸውና አረንጓዴ ስፍራዎች ሳይቀሩ በደላላ ጠቋሚነት ይታጠራሉ፣ ካርታ ይሰጣቸዋል። እውነት ነው፣ የተጎዳ የተቀማ ሊካስ ይገባዋል። ይሄኛው ግን መስመሩ ሌላ ነው። አንዳንዶቹ በድፍረት ያጥራሉ፣ የደንብ ማስከበር ሲመጣ ሰድበው ያባራሉ። ተጽዕኖ ከበዛባቸው አርፈ ተቀመጥ ከንቲባው ይነግራቸዋል ይባላል። እናም እንደዚህ የተባሉ ቦታዎች አይፈርሱም። ታዲያ ከዚህ ሌላ ምን ማስረጃ ይምጣ? ይህ ዓይን ያወጣ የመሬት ወረራ የፌዴራል መንግሥት ጣልቃ ገብቶ ካላስቆመውና የተሰጡትንም ከዚህ ቀደም በነበረው የአየር ካርታ መሠረት እርምት ካላደረገ ጉዳዩ በእጅጉ የከፋ ነው። ከተማዋ ወደፊት በሊዝ የምትሸጠው መሬት አይኖራትም። አሁን ከተማችን ካለባት ሥርዓት አልበኝነት አንጻር በመንግሥት መሥሪያ ቤቶች አካባቢ የሚካሄደው ዘረፋ ሚዛን የሚደፋ ሆኗል። ለምን ቢባል ያለ ፍርሃት ጉቦ አምጣ ብቻ የትም ሄዶ አቤት ለማለት በማይቻልበት ጊዜ ላይ ነው ያለነው። አድሎ እየተደረገብኝ ነው ወደሚል ድምዳሜ ያደርሳል። እዚህ ቆርቆሮ አጥርህን ግንብ አድርገሃል አፍርስ የሚል እዚያ የመንግሥት መሬት ሲሸጥ ሲያይ ከማጉረምረም አያልፍም። መቼም የመዲናዋ ነዋሪ የተጋረጠበት ችግር በርካታ ነው። በመልሶ ማልማት በተባለ ፕሮግራም እጅግ ብዙ ሰዎች ለረዥም ጊዜ ከኖሩበት ሰፈር እንዲነሱ ተደርጓል። እነዚህ ወገኖች ያጋጥማቸው የነበረውን ችግር መዘርዘሩን ለነሱ ብንተውም አሁን ያለው እንግልት ከባድ ነው። ለሶስትና ለአራት ዓመታት እስካሁንም በተለይ የግል ይዞታ ያላቸው ተነሺዎች የሚስተናገዱበት አግባብ በከፍተኛ ደረጃ በሙስና የተጨማለቀ ነው። ለተነሺዎች ቦታ ሲሰጥ የካሳና ምትክ ሰጪ ባልደረቦች በካሳ ትመናው ላይ ሲደራደሩ፣ ቦታን በተመለከተም ክፍት ቦታዎችን አትመው በኪሳቸው ይዘው ይህን ከፈለክ እንዲህ አይነት ክፍያ፣ ሌላም ከመረጥክ ሌላ ተጨማሪ በማለት ቤቱ ከፈረሰበት ወገን ጋር ይደራደራሉ። ካልፈለጉም በወንዝ ዳርቻዎች መንግሥት ለሌላ አገልግሎት የያዘውን ቦታ ሆን ብለው በመስጠት ለችግር ይዳርጓቸዋል። ከዚያ ሌላው በላተኛ የከተማ ፕላን ይህን ለማስቀየር ለማስተካከል ያው የተለመደውን ገንዘብ አምጣ ነው። እንግዲህ ልብን በል እንኳን ለሰው ልጅ አብሮ ለኖረ ታማኝ ውሻና ድመት ይታዘናል። ሌላው መንግሥት የሥራ ሰዓት አይከበርም፣ እንደፈለጉ መግባት መውጣት ነው። ለውጡ አልወረደም የሚባለውም ታች ያለው ኦፊሰር፣ ጉቦኛው ዳይሬክተር፣ ቡድን መሪው አልተነኩም። የተያዘው የየካውን ቦሌ የቂርቆሱን ልደታ መቀየር ነው።
የተከበሩ ምክትል ከንቲባ፣ እንዲያው በዚያ አካባቢ ያለው መስተንግዶስ ቢሆን ገና ወደ ግቢው ሲመጣ የባለ ጉዳይ መኪና አይገባም፣ ሰራተኛ ያልሆነ በዚያ በኩል ይሄድ ይባልልኛል እና አጅሬ ዘርፈው በገዙት መኪና ተከብረው ይገባሉ። የመንግስት መኪናም ከሆነ የያዙት እዚህ መከረኛ ህዝብ ላይ ተጀንነው ያልፋሉ። ተገልጋዩ በጠዋት ገብቶ ወረፋ ይጠብቃል። እነሱ በፈለጉበት ሰዓት ይመጣሉ። የተፈጥሮ ጉዳይ ነውና መጸዳጃ ቤት እንኳ ባለ ጉዳይ ቢጠይቅ ሁሉም ቁልፍ ነው፣ ለመስሪያ ቤቱ ሰራተኞች ብቻ ይባላል። አዲስ አበቤ በከፈለው ግብር በተሰራ ህንፃ እንዲገባም እንዲጸዳዳም አይፈቀድለትም። በገዛ ዳቦዬ ልብ ልቡን አጣሁት። እርሱ ወደ ስልጣን ሲመጡ እኔ ስራ እንጂ ስብሰባ አልወድም አሉ። አሁንስ ለባለ ጉዳይ ረቡዕና አርብ ብቻ ተባለ። ያም አልተተገበረም። ካስፈለገም በእነዚህም ይሁን ለሌላ ቀን ስብሰባ አለው ጡ ብሎ ማባረር ነው። ስራ አጠፍቶ የጥቅም ግንኙነት ብቻ እኮ ነው ያለው። በስሩ ያለውን ሰራተኛ ጉቦ እንዲቀበል ይልከዋል። ዳይሬክቶሬት ዳይሬክተር ይባልልኛል። ጉቦኛ በሙሉ ጭራሽ የሸጠው ዕቃ ያለ ይመስል ለባለ ጉዳዩ ደውሎ ስንት ብር ነው የሰጠኝ እኔን ትሸውደኛለ ብሎ የሚጠይቅ ዳይሬክተር ነው እኮ ያለው። እነሱ ይህን ጽሑፍ ለማንበብ እድሉን ያግኙ እስኪ። አፍ አውጥተው ይህ እኔን አይገልጸኝም ይበሉ። ከራስ ሕሊና በቀር ንጹሕ ዳኛ የለምና እርግጠኛ ነኝ። እንዲህ የሚሉና የነገን ግፍ የሚፈሩ ካሉ ቁጥራቸው እፍኝ የማይሞሉ ናቸው። ካለም ፈጣሪ ጠብቃችሁ ሰላሙን ያብዛላችሁ ነው የምለው። ቀበሌ፣ ክፍለ ከተማና የማዕከል መስሪያ ቤት እንዲህ እንዳሁኑ ጊዜ በግልጽ ዘረፋ የታየበት ጊዜ አልገጠመኝም። እናም ባለው መንገድ መልካም መስራት አለመስገብገብ ሲገባ ባለፉበት ገንዘብ ልጆችን እጅግ ውድ ትምህርት ቤት ማስተማር፣ በረፍት ጊዜ ማንሸራሸር በላብ እንጂ በስርቆት በተገኘ ገንዘብ ሊሆን ባልተገባው ነበር። የተማሪዎች ዩኒፎርም ያለ ጨረታ እንዲሰፋ መስጠት፣ ከፍተኛ በጀት የተያዘላቸውን የከተማው አስተዳደር የተለያዩ ፕሮጀክቶችን በትዕዛዝ መስጠት፣ የከተማውን መሬት እንደፈለጉ ማደል የእርሶ መለያ ባህሪ መሆናቸውን የቅርብ ሰዎችዎና ጓደኞችዎ ያሞታል። ክቡር ምክትል ከንቲባ፣ ለእንዲህ አይነቱ ስሞታ መልስ ይኖረው ይሆን? ከላይ የገለጽኩት የመታወቂያ ጉዳይን በተመለከተ ከ100 ሚሊዮን ብር ተዘዋሪ ፈንድ ለሚያገኙ የተለዩ ሰዎች ለመጥቀም መታወቂያ እንዲሰጥ በቃል ትዕዛዝ አስተላልፈዋል ይባላል። ያስተባብላሉ? ያምናሉ? በዚህም መታወቂያ ሲያድሉ የነበሩ ኃላፊዎች መያዛቸውን ሰምተው የዞን ጆሮ ይስጠኝ ከማለት በዘለለ በአንዳንዶቹ ወረዳዎች በአካል በመገኘት ተዋቸው ብለው መመሪያ ሰጥተዋል መባሉስ እንደ ማስረጃ የሚቀመጥ አይደለምን? ዛሬ ሁሉ ነገር ካበቃ በኋላ አንድ ሰው መታወቂያ ለማግኘት በዚያ ቀበሌ ለ6 ወራት መኖር አለበት ተብሎ መመሪያ ወጣ። የሚገርመው ሥራ አስፈጻሚዎቹ የካቢኔ አባላት 15 ቀን ለመኖራቸው ማረጋገጫ የለም። በአጠቃላይ ክቡር ምክትል ከንቲባ፣ ከተማዋ በብዙ ችግር ተተብትባለች። እስኪ ልጠይቆ፣ ሰሞኑን የሾሟቸውን የካቢኔ አባላት እያንዳንዳቸውን በደንብ ያውቋቸዋል? አዎ ሊሉኝ አይችሉም። ከመጣው ጋር ሁልጊዜ ያለን ባዮች፣ ባለፈው ጊዜ ከተማዋን ሲያምሱ የነበሩ ዛሬ የካቢኔ አባላት ሆነው በምክር ቤት አባላት ሲሾሙ እርሶ በሹመቱ ስብሰባ ላይ አስተያየት ሲሰጡ ሳይ እኔ አፈርኩ። እነሱ ልማዳቸውና ችግር የለባቸውም። ስለሆነም አሁንም የከተማው ነዋሪ መልካም አስተዳደር አጥቷል። ዳይሬክተር ምናምን ብላችሁ ያስቀመጣችኋቸውን ጭምር ፈትሿቸው። ጉዳይ አስፈጻሚዎች ተብለው በዚህ ሥራ ቤተሰባቸውን የሚያስተዳድሩ ወገኖች አሉ። እነዚህ ሰዎች አግባብ ካለው መስሪያ ቤት ውክልና ይዘው ጉዳይ ያስፈጽማሉ። ታዲያ ምን ያደርጋል? በተለይ በመሬት ልማትና በስሩ ባሉ ቢሮዎች አይወደዱ። ለምን ቢባል እነሱ ባለመብቶቹን አግኝተው መደራደር ስለሚፈልጉ ነው። በእኔ እይታ 3 አይነት ጉዳይ አስፈጻሚዎች አሉ። የመጀመሪያዎቹ ከላይ የጠቀስኳቸው አይነቶች ናቸው፣ ከመላላክ ባለፈ ምንም ሚና የሌላቸው። ሁለተኛዎቹ ደግሞ የባለሙያ ጉዳይ አስፈጻሚዎች ናቸው። የሰሩትን ይዘው ይቀርባሉ፣ ያስረዳሉ። ከዚህ በተጨማሪም ግንኙነት ስላላቸው ጉቦ ያቀባብላሉ። በዚህ ረገድ አንዳንዶቹ ሙያቸውን ለድርድር አሳልፈው የማይሰጡ ናቸው። ሦስተኞቹ ደግሞ እጅግ በጣም አደገኞች፣ ብጫቂ ወረቀት በእጃቸው አይዙም። ሰራተኛን ወይም ዳይሬክተርን የፈለጉበት ሆቴል ሆነው በስልክ ይጠራሉ። ከፍተኛ የሆነ ሕገወጥ ሥራ ይሠራሉ። የብሔር ጉዳይም ትኩረት ይሻል። ለምሳሌ በተጭበረበረ የገንቢ አማካሪና የማስረጃ ፍቃድ ያወጣሉ። የተፈለገውን ጉዳይ ያስፈጽማሉ። መሬት ያሰጣሉ።
ነባር ከሆኑ የመስሪያ ቤቱ ጸሐፊዎችና ኦፊሰሮች ጋር ቅርብ የሆነ ግንኙነት አላቸው። ጉዳዩ ሁሉ በስልክ ነው። ለገሌ ተመርቶልሃል፣ እንትናን ያዘው የሚሉ ከበፊት ጀምሮ ሲሽሎኮሎኩ የሚውሉና በተለያየ ዕድሜ ደረጃ ላይ ያሉ በዚሁ ሥራ የከበሩና በከተማው የሚታወቁ የቢሮ ደላሎች ናቸው። ሌላው ክቡር ምክትል ከንቲባ፣ ዛሬ ባለሀብት ተብለው ከእርሶ ጋር የሚዞሩ 80 በመቶ የአዲስ አበባን መሬት ያለ አግባብ በመውሰድ በመሸጥ በመለወጥ የከበሩ ናቸው። ቢመቻቸው የከተማው መሬት ሁሉ የግላቸው ቢሆን ይመኛሉ። አንዳንዱ በአራቱም ማዕዘናት ይሄ የእሱ ነው እየተባለ እንዲጠራላቸው የሚፈልጉ ናቸው። መሬት አይጠግቡ፣ ገንዘብ አይጠግቡ፣ የሚፈርስ ቤት ሆን ብለው ይገዛሉ። በሊዝ የሚሸጥ መሬት ምትክ ተብሎ ይሰጣቸዋል። ደሃን በልማት ሰበብ ያፈናቅላሉ። መሬት የመሰብሰብ ሱስ ያለባቸው ናቸው። የሚመደበውን ኃላፊ በእጅ በእግር ብለው ተዋውቆ የሚያባልጉ፣ በከፍተኛ ገንዘብ እያማለሉ የደሃውን ሕዝብ መሬት የሚዘርፉ የከተማዋ ባለሀብት ተብዬዎች ዛሬም በእርሶ ጉያ ስር ገብተዋል። ይጠንቀቁ። ለነገሩ እርሶም ከሐሜት አልዳኑ። መቼም የአዲስ አበባ መሬት ስንቱን ስግብግብ እንዳከበረው ቤት ይቁጠረው። በአገሪቱ ታሪካዊ የተባሉ ቦታዎችን ሁሉ በሪል ስቴት በሌላም ሰበብ እያፈረሱ ይወስዳሉ። ሌሎች አኩራፊ የሥራ ባልደረቦች በመሬት ልማት ቢሮ ከፍ ያለ ስፍራ የተቀመጡ መኖራቸውን ልጠቁሞ፣ ቀኑን ሙሉ ሲገቡ ሲወጡ የሚውሉ በየክፍለ ከተማው የነበሩ ጥሩም ሆነ መጥፎ ሥነ ምግባር ያላቸው ነበሩና አንድ ይበሏቸው። ማጠቃለያ፣ ይህ ጽሑፍ ከማዕከል እስከ ወረዳ ባለጉዳይን በቅንነት የሚያስተናግዱትን የሰው ችግር እንደ ራሳቸው የሚያዩትን መልካም አሳቢዎችን ፈጣሪያቸውን የሚፈሩትን አይመለከትም። ከኑግ የተገኘ ሰሊጥ አብረህ ተወቀጥ ሆኖ ነው እንጂ እጅግ በጣም መልካም ሠራተኞች፣ አንገታቸውን ደፍተው የተቀመጡ ጨዋ የሥራ ባልደረቦች አሉ። ቁጥራቸው ቢያንስም ሁሉም ራሱን ስለሚያውቅ ተነካሁ ብሎ የሚቆጭ እንደማይኖር ተስፋ አደርጋለሁ። ስለዚህ ለውጡ ወደ ታች ይውረድ። ዳይሬክተር፣ ቡድን መሪ፣ ኦፊሰር በደንብ ይፈተሽ። ጽሑፌን በዚያው አጠቃልላለሁ። በክፍል ሁለት ሌሎች ትኩረት የሚሹ ቢሮዎች አሉና እነሱን በመያዝ እመለሳለሁ።